ቲሸርት ወዳለው ነፍሴ ነው ኮፍይ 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 እንሰብሰብ ያልሽኝ ልሰጭኝ መሰለኝ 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 ጡት ማለት ሲዋጋ ነው እንጂ ጡት ማለት ሲዋጋ ነው እንጂ ያና ኑዳቂሽን ወዲያ ይበሽኝ አስባችሁ በጉግል ቼክ አርጋችሁ አውቶ ኮሬክት ቼክ አርጋችሁ የላካችሁት ሜሴጅ አንሴንድ ወይ ዲሊት እንታርጉት ማለት ምን አስበን ነው የጣፋጭ አው ለገበሉ come on baby go baby አለ ታማናለች እስቲ ነና በይንስቲ በዛቱም ፈሳሽ አንደበትሽ ናገበሉ ስም አንተ ለክስክስ የሰማሁት እውነት ነው ምንድን ነው አንተ ነህ ባለ ቆይ እንዳትጨርሰው ነገሩን ትተህ እውነቱን ንገረኝ ምንድን ነው ምንድን ቆይ አንተ ነህ ባለ ያዛት ዋጣት ሲጀመር የታልቀለበት ውሰደኝ ምንድን ነው ደብሮሃል ዛሬ ደግሞ ባክኔ በጣም ነው የሰለቸኝ ሁሌ እዚህ ድንጋይ ላይ መቀመጥ መጎለት ብቻ እሱማ እኔም ድንጋይ ላይ መቀመጥ ስልችት ነው ያለኝ ይኸውልህ እኔ አሁን አሪፍ ሀሳብ አለኝ ማኔስትን ሳይ ነው ያልኩት ትላንትና ነን ባንክ እንዘርፋለን የምር ደስ ይለኛል እኔ እንዝረፍ የእውነት አሁን ከአራት ያቋረጥ ነው ትምህርት እንጀምራለን ከዛ ዲግሪ እንይዛለን በአካውንቲንግ ባንክ እንቀጠራለን ባንክ ተቀጥረን ምንድነው እናደርገው ቦርቦር የሚከፍሉንን ቅርቅር ይዘው ባንክ እናጠራቅምና ጡረታ ሰዓት ላይ ጡረታችንን አስከብረን እኔም አንተ ብራችንን ይዘን ላጥ ብለን እንጠፋለን አንተ ያማል እንዴ እኮ ስራ ነው ታዲያ ምኑ ነው ዝርፊያ ስራ ነው ለከ የምር አዎ አንተ በቃ እንደዛ እናርጋት አይደል አይሻል እና ይገርማችኋል እኛም ደንግጠን ነበር ስል እኔም ደንግጬ ነበር አንዳንድ ጓደኞቼም switch it up አቴን ቆንጫ እንትን ታይዘ እንደዚህ ቦክስ ይስለዘልባለ ምሳ አ እንደዚህ አይነት ጻብ ላይ እንደ ያለ ነገር አ እንደዚህ ትከራከረን አመየኝ አያክ ቦክስ ለጥሪ ሰነዝርስት ቦክስ ማለት እዛው ከባስ ቦክስ ነው ማስገባው አሁን እቺ ቺክስ ሮለች ያው እንግዲህ ቦክስ ብለቀባት ትኮላሽ ያለች ስለዚህ ምን ትሩ ማረክ ጠባርኪ አስነከካታ ቦክስ በቃላ ታፖሽ ወይ ወፊ እቺ ግን ምንድነው መሰራው ቀኑ ሙሉ እንዴ አልሰማሽም እንዴ ማዝዬ ማሪ አሁን ነው እቺ ሜሴጅ 50% ይላላችሁ አሁን ነው ቆይ አንዴ ማሪ ምንድነው መታፈተው እራት የለም እንዴ ምንድነው ሁለት እቺ ሰጠ ለምንድነው ሰራ ግን አብላኔ አሁን ጥፍሮቼ ነው የተሰራው ምን ይላል ማዝዬ አይ ሰብ ሜሴጅ ውበትሽ አስመክቶሽ አመልሽ ካላማረ እትርክነጀነጆ
ውሎ አድሮ ከከረረ በምን ብላው ጋሽ ጸጋ ግን እንደዛ ማድረግ ነበረባት? እንደዛ መልከስከስ ነበረባት? አንተ የምር ነው እስካሁን ስለሱ እያስብ ነው? ይሄ ባሏ ምን ያህል እንደሚጎዳ ስቃፍታ እኔ እኮ አዘን። ይኸውልህ ባይዘው የባሏ ጥፋትም አለበት እሱ ነገር። አንተ ምን ይሰራል በዛ ማታ? የት ነበረ በዛ ማታ? ስራ ወጥቷ እንዴ ቆየው? ስራ አዎ። እሱስ ታልገዝግዞ አንተ ጸጋን እያገዝክ ነው? ጸጋ እንዴት ታግዛለህ? ጸጋን አንተ ይኸውልህ የፈለግከው ነገር ልትል ትችላለህ። ጸጋ ግን ያደረገችው ነገር ልክ አልነበረም። ምን እያልክ ነው? ከጭቅጭቃችሁ ጋር ይሄዳል ብዬ ነው። ያው ትንሽ ሙዚቃ እንትን ነገር ክላሲካል ነገር ልጫወትላችሁ ብዬ ነው። ፊልም ላይ እንዳለ አትጫወትብን። የሚያሳዝን ሙዚቃ የበለጠ ያጨቃጭቀናል። ምን እኔ እዚህ ቤት ለምንድን ነው እኔ በሰላም መኖር በቃ አልችልም እንዴ? ግራ ገባኝ። ነው ስልክ ሰቀሰች አልዶር እኮ ምን አገባኝ። ምንድን ነው የትርጉም ሲጀምር? ምን እያልክ ነው አንተስሽ? እንዴ ምን ላድርግ ነበረኝ? እንሽ ምረ ቅሌታም ቅሌታም ሁለተኛ እዚህ ቤት ብመጣ ክብረ ቢዙላ አጠገቤ እንዳትል ከምንም በላይ መጥፎ ነገር ማለት ነው ሄሉን አፍቅሮ ማጣት በጣም ከባድ ነው። ምክንያቱም ማለት ነው ናሽናል ጂኦግራፊ ላይ ዘመን ባየ ቁጥር ትዝት እያለች ታውቃለህ። ሄሉ ግን ማለት ነው በጣም ወፍራም ከመሆንሽ የተነሳ ማለት ስሞቺ በሬሳ ሳጥን ሳይሆን በታንከር ነው የምትቀበለው። ሄሉ ልጅ ግን ታድሎ በእናታችሁ የቁም ታጠቢያለሽ፣ ራስጌ ጋር ታጠቢያለሽ፣ አዝለሽም ታጠቢያለሽ። ስማ እንዴት ነው እንትን ረሃብ ምናምን ይርባሃልን? ምሳስ ላይ እንዴት ነው ምሳ መብላት ምናምን ይመቻል? እና ለምን አሁን አብረን አንበላ? በልተን የመጣ ደስ ይላል። እንትንስ ገንዘብ ምናምን አለክ? ቆንጆ ነው። እንዴት ነው ብድር ምናምን ታበድራለን? አይመችህም? በቃ ድንግል ውስጥ ነበረኝ የሚወስደውን ሰው ጠፋ እንጂ። ትሽ ድንግል ላይ እንትን አለች እንዴ? ፖስት ፒል ጣቢ ኖሮ ይሄኔ ሁለተኛ መኪና ደርሶች ነበር።